በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የቃል ኪዳን ልጆች፣ የሊቀ መላእክት የቅዱስ ሚካኤል ባለሟሎች፣ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ የአባቶቻችን አምላክ ልዑለ ባህሪ ቅዱስ እግዚአብሔር በይቅር ባይነቱ ይቅር ብሎ በቸርነቱ ጠብቆ በፍቅሩ ስቦ ከዚህ ያደረሰን ይህንንም ቀን ያሳየን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በጸሎት ጀምረናል። እግዚአብሔር የአባቶቻችንን የነቢያትን የሐዋርያትን የሊቃውንትን ጉባኤ እንደባረከ እኛንም እንዲባርክልን ምስጢሩንም እንዲገልጽልን መማር ያለብንን እንዲያስተምረን መልካም ፈቃድ ይሆንልን። ለትምህርታችን መነሻ አድርገን የምንመለከተው ሐዋርያው ቅዱስ ዮሐንስ በመጀመሪያ መልእክቱ ምዕራፍ 2:8 ላይ የተናገረውን ቃል መነሻ በማድረግ እንማማራለን። እግዚአብሔር የራቀውን እንዲያቀርብልን የተሰወረውን እንዲገልጽልን መልካም ፈቃድ ይሆንልን። ይህም ቃል ጨለማው ያልፋል ይላል። ጨለማው ያልፋል፣ እውነተኛውም ብርሃን ይበራል ይላል። እንግዲህ ጨለማ የተባለው ምንድነው የሚለውን ስንመለከት ክፉውን ነገር ሁሉ የሚያስጨንቀውን ነገር ሁሉ የሚያስፈራውን የሚያስደነግጠውን ነገር ሁሉ በጨለማ ይመስለዋል መጽሐፍ ቅዱስ ማለት ነው። አስፈላጊም ከሆነ እናያለን በሰፊው። የትኛው ጨለማ ነው የሚያልፈው ዮሐንስ የተናገረው የሚለውን ስንመለከት ዛሬ ብዙ የሚያስጨንቀን፣ ብዙ የሚያስፈራን፣ ብዙ የሚያሳጥቀን፣ ብዙ የምንጨነቅበት ነገር አለ። ግን ልንጨነቅበትና ልንፈራ ልንደነግጥ ልንታወክበት አይገባም። ምክንያቱም ይህ የሚሆነው በሰዎች ኃጢአት፣ በሰዎች ክፋት፣ በሰዎች ስንፍና የሚመጣ ስለሆነ እንዳውም ይላል ጠይቡ ሶሎሞን በመጽሐፈ ምሳሌ ምዕራፍ 4:19 ላይ የሀጣን መንገድ እንደ ጨለማ ነው ይላል። የሀጣን መንገድ እንደ ጨለማ ነው። ጨለማ አይታችሁት ከሆነ ያስፈራል፣ ያስጨንቃል። የሀጣንም መንገድ የጭንቀት፣ የፍርሃት፣ የስጋት፣ የስቀቀን ኑሮ ነው። ለምሳሌ አባታችን አዳምን ስንመለከት መጀመሪያ እግዚአብሔርን ሕግጋት የእግዚአብሔርን ትእዛዝ እየጠበቀ ፈቃዱን እየፈጸመ በሚኖርበት ወቅት ለ7 ዓመታት በተርላ በደስታ ይኖር ነበረ። ኋላ ግን የእግዚአብሔርን ሕግ የእግዚአብሔርን ትእዛዝ ሲያፈርስ ከእግዚአብሔር ፈቃድ ውጪ ሲሆን ፍርሃት መጥቶበታል። መንቀጥቀጥ፣ መታወክ፣ መጨነቅ መጥቶበታል። አዳም መጀመሪያ ፍርሃት የሚባል አያውቅም ነበረ። ዕፀ በለስን ከበላም በእጅህ አትንካም፣ በአንደበትህ አትቅመስ፣ በዓይንህ አትመልከት የተባለውን ነገር ካደረገ በኋላ እርቃኑን ሆን እርቃኑን ሲሆን ሰራ። ዛሬም የሰው ልጅ የሚያሰራ መከራና የሚያስጨንቅ ነገር የሚመጣበት ከእግዚአብሔር ሕግ ከእግዚአብሔር ትእዛዝ ከእግዚአብሔር ፈቃድ ውጪ ሲሆን ነው። ይሄም እንደሚሆን መጽሐፍ ቅዱስ ይነግረናል። በይበልጥ ነቢዩ ሚኪያስ በትንቢቱ ምዕራፍ 7:8 ላይ እንዲህ ይላል፣ ጠላቴ ሆይ በወርቅ እነሳለሁና አለ። ሰው በኃጢአት ሊወርቅ ይችላል፣ በበደል ሊወርቅ ይችላል። ወርቆ ግን መቅረት የለበትም። ጻድቅ በቀን 7 ጊዜ ይወርቃል፣ 7 ጊዜ ይነሳል ብሎ ዳዊት እንደተናገረ እኛ እንደወደቅን በዛው እየቀረን መከራ ይጸናብናል እንጂ ጠላቴ ያለው ነቢዩ ሚኪያስ ሰይጣንን። ሰይጣን እኛ በኃጢአት ስንወርቅ ደስ ይለዋል። በኃጢአት ስንወርቅ ደስ ይለዋል። ደስ ማለት ብቻ አይደለም፣ በዛው በኃጢአት እንድንቀጥል እንድንጸና ይፈልጋል። ከዛ በኋላ እኛ ኃጢአት የኃጢአት ጨለማ ሲሸፍነን መከራው ይጸናብናል። መከራው ይጸናብን እሱ ደስ ይለዋል። ምን አለ ሚኪያስ? ጠላቴ ሆይ በወርቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና
በእኔ ላይ ደስ አይበልሽ ይላል። ዛሬ ምናልባት ወርቀናል፣ የት እንዳለን ማሰብ ነው። ይሄ ዓለም አቀፍ ዓለም የሚጨነቅበት በሽታ ወረርሽኝ መቅሰፍት የመጣው ምናልባት ሰዎች ፈብርከውት ሊሆን ይችላል። ይሁን፣ ያንንም ያስደረገ እግዚአብሔር ሊሆን ይችላል። ለምንድን ነው ዋናው ይሄ ነገር የመጣብን? በኃጢአታችን ነው፣ ሌላ ምንም አይደለም። ስለዚህ እግዚአብሔር ይሄንን በኃጢአታችን ምክንያት የመጣብንን ነገር እንዲያርቅልን፣ እንዲያስወግድልን፣ አንዱ አንዱን መክሰስ፣ አንዱ አንዱን መውቀስ፣ አንዱ አንዱን ኃጢአት መመልከት ሳይሆን ሚኪያስ እንደተናገረው ብንወርቅም በኃጢአት ወርቀን ይሄ ሁሉ ቁጣ፣ ይሄ ሁሉ መቅሰፍት፣ ይሄ ሁሉ የጨለማ ቀን የሚያስጨንቅ ነገር ክፉ ቀን ቢመጣብንም እኛ ደግሞ ብንስሐ ብንገባ እግዚአብሔር ከወደቅንበት እንደሚያነሳን፣ ከጨለማው እንደሚያወጣን፣ ጨለማውን እንደሚያበራልን፣ ይሄን የሚያስፈራና የሚያስጨንቅ ቀን እንደሚያሳልፍልን ማመን አለብን። ማን ነው ዛሬ ንስሐ የገባ? ማን ነው ዛሬ ኃጢአትን በቃኝ አለ? ማን ነው ዛሬ ክፋትን የተወ? ማን ነው ዛሬ ቂም በቀልን፣ ዘረኝነትን፣ በቃ ፈቃደ ስጋን በቃኝ ብሎ ያቆመ? ይሄ መቅሰፍት ቁጣ በእኔ ምክንያት ነው የመጣው። ስለዚህ እግዚአብሔር ይሄንን ቁጣ ከህዝቡ ላይ እንዲመልስ፣ ከሀገር ላይ ከዓለም ላይ እንዲያስወግድ ንስሐ ልግባ ብሎ ማንም ያሰበ የለም። ስለዚህ ሚኪያስ እንደተናገረው ወገኖች፣ ሁላችንም ወርቀናል በኃጢአት። በኃጢአት ደግሞ ስንወርቅ ጨለማ ውስጥ ወርቀናል። ይሄን ጨለማ አስወግዶልን እግዚአብሔር በብርሃን እንድንመላለስ የሚያደርገን ንስሐ ልንገባ ይገባል። ሕዝቅኤልም በትንቢቱ ምዕራፍ 38 ቁጥር 8 ላይ እንዲህ ብሏል፣ የሰማይን ብርሃኖች ሁሉ በላይ አጨልማለዋል። እግዚአብሔር ነው ይሄን ያደረገብን። ለምንድን ነው እንዲህ ያለው? እግዚአብሔር በእስራኤል ላይ አድሮ እስራኤልን ሲቆጣ በሕዝቅኤል ላይ አድሮ እስራኤልን ሲቆጣ እስራኤል እግዚአብሔርን አሳዘኑ፣ ከስርዓቱ ፈቀቅ አሉ፣ ከህጉ ወጡ፣ እግዚአብሔርን ረሱ። እግዚአብሔርን ሲረሱ እናንተ እኔን የምትረሱ አለ እግዚአብሔር፣ እኔ የሰማይን ብርሃኖች ሁሉ በላይህ አጨልማለሁ፣ በምድርህም ላይ ጨለማም አደርጋለሁ ይላል ጌታ እግዚአብሔር ይላል ሕዝቅኤል። የመከራውን ጽናት ሲያይ ነው በዚህ መልኩ የገለጸው። መከራን በጨለማ ይመስለዋል ቅዱስ መጽሐፍ ማለት ነው። አሁን ቀኑ ጨልሞብኛል ይባላል እኮ ሰው መከራ ሲከብደው፣ ደዌ ሲጸናበት፣ ችግር ሲጸናበት እኔ ቀኑ ጨልሞብኛል ይላል። የመከራው ጽናት በጨለማ ሲገልጽ ማለት ነው። እዚህ ጋም እግዚአብሔር በሕዝቅኤል ላይ አድሮ ሲናገር መከራ እንደሚያጸናባቸው እነሱ ቢጨክኑ፣ ልባቸውን ቢያስጨክኑ፣ ከክፋት አልመለስም ቢሉ፣ ከተንኮላቸው አልመለስም ቢሉ፣ ወደ እሷ እንመለከትም ቢሉ እግዚአብሔር የሰማይን ብርሃኖች ሁሉ በላያቸው እንደሚያጨልም በምድር ላይ ሁሉ ጨለማ መከራ እንደሚያመጣ ተናገረ። አሁን እኛም መከራ መጥቶብናል፣ ቀኑ ጨልሞብናል፣ የማይገፋ ቀን ሆኖብናል። ተነስተንም ከእንቅልፋችን ጭንቀት ነው። 6 ሰዓት 7 ሰዓት በሆነ ቁጥር ስንት ሰው ታመመ ነው? ስንት ሰው ሞተ ነው? እኔስ ነገ ምን ይሆን ነው? ይሄ ነው የሚያስጨንቀን። ይሄ የመጣብን ለምንድን ነው? እግዚአብሔር ለምንድን ነው ቀኑን ጨለማ ያደረገብን? ለምንድን ነው ተረጋግተን ስራችንን ሰርተን የዕለት ጉርሳችንን እንዳንሰበስብ እንዳንሸምት ያደረገው? በክፋታችን እንግዳው እንጂ ኃያላን ነገስታትም አሉ የተባሉ እስከዛሬ በመሳሪያቸው፣ በጥበባቸው፣ በገንዘባቸው፣ ባላቸው ነገር የሚመኩት ሁሉ ይህን ነገር ማስወገድ ይችሉ ነበር። ይሄን ምንም ሊያስወግደው አልቻለም፣ መድኃኒትም ሊገኝለት አልቻለም። ይሄንን ማስወገድ የሚቻለው እግዚአብሔር ብቻ ነው። በእግዚአብሔር ዘንድ ደውያት ምንም ቁም ነገር የላቸውም። መንፈስ ነው ይሄ። መንፈስም በእግዚአብሔር ዘንድ ምንም አቅም ስልጣን የለው። ይሄንን የሚያስወግደው እግዚአብሔር ነው። ጨለማው ያልፋል አለ ዮሐንስ። ይሄ ጨለማ የሚያልፈው እንዴት ነው? ጨለማው የሚያልፈው እኛ ስንመለስ ነው። እኛ እግዚአብሔርን ማየት ስንመለከት ነው። እኛ እግዚአብሔርን ማየት ስንጀምር ነው። ንስሐ ስንገባ ነው። አሁን ከፊታችን የሐዋርያ ጾም እየደረሰ ነው። ከሰኞ ጀምሮ በዚህ በሐዋርያ ጾም ሁሉ ትንሹ ትልቁ ንስሐ ገብቶ አንድ ሆኖ እያነባ እያነቀሰ ወደ እግዚአብሔር ቢያነባ እግዚአብሔር ይሄንን የሚያስጨንቅ እረፍት የሚነሳ ሰላም የሚነሳ ክፉ ቀን ይሄ ወረርሽኙን ያስወግድልናል ማለት ነው። ለምሳሌ ለእግዚአብሔር የማይታዘዝ ሰው ካለ
መከራው እንደሚጠናበት ጨለማው እንደሚጠናበት መጽሐፍ ይነግራናል። በዚህ በኦሪት ዘጸአት ምዕራፍ 10 ቁጥር 21 ላይ ስንመለከት እንዲህ ይላል፣ በአመፀኞች በግብፃውያን ላይ እግዚአብሔር የሚያደርገውን ለባለሟሎቹ ይናገራል ተናግሯል። ዛሬም ቢሆን ቀድሞ በግብፃውያን ላይ የሚያደርገውን ለወዳጆቹም የሚያደርገውን እግዚአብሔር ተናገረም። ይሄ መከራ ከመምጣቱ አስቀድሞ በሀገራችንም ያሉ ስውራን አባቶች የሚሆኑ ትክክለኞቹ አጭበርባሪዎቹ ሸተኞቹ ሳይሆን ትክክለኞቹ አባቶች ይሄ ነገር እንደሚመጣ ከመምጣቱ አስቀድሞ ንስሐ እንድንገባ ወደ እግዚአብሔር እንድንመለስ እንድንጾም እንድንጸልይ ክፋትን፣ ዘረኝነትን፣ ቁጣን፣ ፈቃደ ስጋን እንድናቆም ነግረውና ይሄ ካልቆመ እግዚአብሔር ቁጣው እንደሚያመጣ ተናግረዋል። እንደዚህ እግዚአብሔር የሚያደርገውን ነገር በባለሟሎቹ አድሮ ሳይናገር ሳያስተላልፍ አያደርግም። ለምሳሌ በኦሪት ዘጸአት ምዕራፍ 10 ቁጥር 1 ላይ ስንመለከት እግዚአብሔር ሙሴን እጅን ወደ ሰማይ ዘርጋ አለው ይላል። በግብፅም አገር ላይ ሰው የሚዳስሰው ጽኑ ጨለማ ይሁን አለው ይላል። ጽኑ መከራ ማለት ነው። የሚያስጨንቅ መከራ ይምጣ። ለነገሩ በእጅ የሚጨበጥ የሚመስል በእጅ የሚገፋ የሚመስል ክፉ የጨለማ ቀን በስራ በግብፃውያንም መጥቶባቸው ነበረ በክፋታቸው። ሙሴም እግዚአብሔር እንዳዘዘው ሙሴም እጆቹን ወደ ሰማይ ዘረጋ፣ በግብፅም አገር ሁሉ ላይ ጽኑ ጨለማ 3 ቀን ሙሉ ሆነ ይላል። ግብፃውያን 3 ቀን ተጨነቁ። በእጅ የሚጨበጥ የሚመስል በእጅ የሚገፋ የሚመስል ክፉ ጨለማ፣ የሚያሰራ የሚያስጨንቅ የጨለማ ቀን መጣባቸው። በክፋታቸው፣ በዘረኝነታቸው፣ በተንኮላቸው፣ በጭካኔያቸው፣ እስራኤልን በማስጨነቃቸው፣ ይልቁንም ፈርዖን እስራኤልን አልለቅም በማለቱ የእግዚአብሔርን ትእዛዝ የእግዚአብሔርን ድምፅ ባለመስማቱ 3 ቀን ጽኑ ጨለማ መጣ። እንዲህ ይላል እዚሁ ላይ ቁጥር 20 ላይ ወረድ ይልና ቁጥር 22 ላይ ማንም ወንድ ወንድሙን አላየም፣ 3 ቀንም ሙሉ ከስፍራው ማንም አልተነሳም ይላል። ለእስራኤል ልጆች ሁሉ ግን በተቀመጡበት ስፍራ ብርሃን ነበራቸው ይላል። የእግዚአብሔርን ቃል የሚሰማ ዛሬም ነው በእግዚአብሔር ቸርነት በእግዚአብሔር ረድኤት ተጠብቆ የሚኖር ሰው ዛሬም ቢሆን ይሄ መከራ ያሰራው። ልብ በሉ፣ እዛው በግብፅ ምድር እየኖሩ እስራኤል በግብፅ ምድር ነበሩ፣ ግብፃውያን በራሳቸው ሀገር በግብፅ ምድር ነበሩ። በግብፃውያን 3 ቀን ሙሉ በእጅ የሚጨበጥ በእጅ የሚገፋ የሚመስል ክፉ ጽኑ ጨለማ አለ። እስራኤል ግን በተቀመጡበት ስፍራ ሁሉ ብርሃን ነበራቸው ይላል። አይጨነቁም ነው፣ አይፈሩም ነው፣ አይታወኩም ነው። ተረጋግተው በጠላቶቻቸው ሀገር በሰላም ይኖራሉ። እግዚአብሔር ከነሱ ጋር ስለሆነ ብርሃን ፍኖቶሙ ለቅዱሳን እግዚአብሔር ለወዳጆቹ ስለሚያበራላቸው ከነሱ ጋር ስለሆነ ለምሳሌ አሁን 5500 ዘመን ሙሉ የአዳም ዘር ክፉም የሰራ በጎም የሰራ ወደ ሲኦል ነበረ የሚወርደው እና ለአዛር እነ ነዌም በገሃነም በሲኦል ነበር። ነዌ በገሃነም ሲሰቃይ ሲያነባ ሲጨነቅ፣ አልዓዛር ግን በአብርሃም እቅፍ በብርሃን ይኖር ነበረ በሲኦል ውስጥ። እነ ዳዊትም በዛ ዘመን መካከል ነበሩ። ይፈርሁ ለኩሽ ማንተ ምስሌ፣ እኔ ክፉ ሞትን አልፈራም፣ ሲኦልን አልፈራም፣ በሲኦል መካከልም ብኖር አልፈራም፣ አንተ ከእኔ ጋር ነህና አንተ ታበራልኛለህ። እግዚአብሔር ያበርልኝ ወያድህነኝ፣ እግዚአብሔር ያበራልኛል፣ ከመከራም ያድነኛል፣ የሚያሰራኝ ነገር የለም አለ ዳዊት። በጨለማ ውስጥም ብኖር በጽኑ መከራ ውስጥም ብኖር እግዚአብሔር መከራውን ያሳልፍልኛል፣ ጽኑ መከራ ያሳልፍልኛል፣ ያርቅልኛል፣ ያስወግድልኛል፣ እኔ አልፈራም አለ በራሱ ስለሚተማመን ዳዊት። እኛ ዛሬ አሁን ይሄ መቅሰፍት ታዞ መጣ፣ ግን እግዚአብሔር እንደሚሰውረን እናምናለን። እግዚአብሔር ድንኳኑን እንደሚጥልን፣ እግዚአብሔር አጎበሩን እንደሚያደርግን፣ ቅዱስ ሚካኤል በክንፈ ረድኤቱ እንደሚጠብቀን፣ ጻድቁ አቡነ ተክለ ሃይማኖት በክንፈ ረድኤታቸው እንደሚጠብቁ፣ ልዑል ባህሪውን ዝቅ አድርጎ ቅዱስ አማኑኤል ምኑ ውሱን ሆኖ እኛን ለማዳን ወደዚህ ምድር የመጣው በከበረ ደሙ ፈሳሽነት በመስቀሉ በተቀደሰው መስቀል ይህን እርኩስ መንፈስ በስመ አብ ስንልበት አንገታችን ላይ ስላለ
ወደኛ እንደማይመጣ በእኛ ላይ ምንም ስልጣን እንደሌለው በእኛ ላይ ምንም አቅም እንደሌለው መስቀሉ እግዚአብሔር ኃይል ያለው በከበረ በጌታችን በቅዱስ አማኑኤል በመድኃኔ ዓለም ደም የከበረ የተቀደሰ ነው። ወሃው ኮሙ ትምህርተ ለላይ ፈሩከ ከመያምስጡም ገጸከ እንደ ፍላጻ እየተወረወረ ከሚነድ ከፍላጻ ከዲያብሎስ እጅ ያመልጡበት ይድኑበት ዘንድ መስቀልን ምልክትን ሰጣቸው ብሎ ዳዊት እንደተናገረ ይሄ አንገታችን ላይ ያለው መስቀል አባቶቻችን ካህናት በእጃቸው ያዙት መስቀል ያንን ይሄን ወረርሽኙን መንፈስ ነው ሌላ ምንም አይደለም ያን እንደሚያርቅልን እንደሚያሰግድልን መስቀሉ ባለበት ምንም ኃይልና ጉልበት አቅም እንደሌለው እናምናለን። እኛ ለይህ ሁላ ነው የውሸት ነው ሃይማኖታችን። ከልብ ብናምን ኖሮ ፍጹም ነፍስ ቢኖረን ኖሮ ምንም ነገር የለም። የሰናፍጭ ቅንጣት ያከለ የሰናፍጭ ቅንጣት ማለት እቺን አቁማን አይደለም እኮ ሰናፍጭን ዙሩ አነገላጣችሁ ብቻት ምንም ነቃ አታገኙባት። የዛችን ያክል እንኳን እምነት ቢኖረን በእኛ ላይ ምንም አቅም የለው እናውቃለን። ጻድቁ አባታችን አመተ ክላይ ሞትን እንኳን ይሄ መቅሰፍቱ ሊገላቸው የሶስት ቀን ተቀማጥ በሽታ ነው በዛን ያረፉትና መጀመሪያ ጻድቁን ሳያስፈቅዱ ወደሳቸው ቢመጡ እሳቸውን ሳያስፈቅዱ ወደሳቸው በመምጣታቸው ጻድቁ አውግዘዋቸዋል አፈግደዋቸዋል። አቅም የለውም በእግዚአብሔር ሰው ላይ ምንም ስልጣን የለውም። ችግሩ ምንድነው? እኛ ጽኑ እምነት የለንም ፍጹም እምነት የለንም። ፍጹም እምነት ቢኖረን ይሄ በሽታ ይሄና ዓለም ሰው ባልታመመም ነበር ይሄና ዓለም ሰው ባላለቀም ነበር። የሆነ ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነገር አለ በማቴዎስ ወንጌል ምዕራፍ 24 ቁጥር 22 ላይ እነዚያ ቀኖች በያጥሩ ስጋ የለበሰው ሁሉ ባልዳነም ነበር ነገር ግን ይላል እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ ይላል። ይሄ መከራው ቀን ዛሬኛ የምንጨነቅበት ቀን የምንታወክበት ቀን ይሄ ጨለማው ቀን ስለደጋጎቹ ብሎ ያሳጥረዋል። ምናልባት ራሳችንም ብቻ አይደለም ማየት ያለብን ስንት ደጋጎች የቀን ሐሩር እየወረደባቸው የሌሊት ቁር እየወረደባቸው እኛ ዛሬ አሁን የተደላደለ ኑሮ ነው የምንኖረው። ጥሩ ፍራሽ ላይ እንተኛለን ጥሩ አልጋ ላይ እንተኛለን ጥሩ ጥሩ ድርብቶች ለብሰን እንተኛለን። አሁንም እዚህ እንኳን ስንቀመጥ ተጠንቅቀን ነው የምንቀመጠው እኛ ብርድ እንዳይመታን ሰውነታችን ቅዝቃዜ እንዳያገኘው ተጠንቅቀን። እነሱ ግን ለስጋቸው ሳይጠነቀቁ እዚህ ምድር ላይ መኖራቸው ረስተው ስለስጋ ሳያስቡ ስለምድራዊ ነገር ሳይጨነቁ ይሄን የስጋን ነገር ረስተው የሰማዩን ነገር ብቻ እያሰቡ የሚኖሩ እኛ ማናያቸው እኛ ማናውቃቸው እግዚአብሔር ብቻ የሚያውቃቸው ቅዱሳኖች አሉ። እግዚአብሔር ብቻ የሚያውቃቸው እንኳን ሰውነታቸው አይደለም እንደው ከላይ ሰውነታቸው ላይ ያደረጉት ልብስ እንኳን ከቀኑ ሐሩር ጽናት የተነሳ ልብሱ አልቆ ሰውነታቸው አልቆ ከስግደቱ ከጾሙ የተነሳ ራቁታቸው በበረሃ በጫካ ወደቋል። በዓይናችን እኛም የምናያቸው አሉ በዓይናችን ያየናቸው እኛ ራሳችን የምናያቸው ይኖራሉ። ይሄ ሀፍረተ ስጋውን የናቁ ራቁታቸው በበረሃ እያለቀሱ የሚኖሩ እናቶች አባቶች አሉ። ስለነሱ ሁሉ እግዚአብሔር ይሄን የመከራውን ቀን ያሳጥርልናል እናምናለን። ይሄን አንጠራጠርም ግን እኛም እግዚአብሔር የመከራውን ቀን እንዲያሳጥርልን ይሄ የመከራ ቀን እንዲያጥር ጨለማው እንዲያልፍ የሚገባውን ነገር ልናደርግ ይገባል። ለምሳሌ በኦሪት ዘጸአት ምዕራፍ 9 ቁጥር 6 ላይ የግብጽ ከብት ሁሉ ሞተ ይላል የእስራኤል ልጆች ከብት ግን አንድስ እንኳን አልሞተም። ልብ በሉ እግዚአብሔር ባንድ በዚህ በመካከላችን ወዳጆቹን የማዳን ስልጣን አለ። ጥበቡ ረቂቅ ነው ስልጣኑ ረቂቅ ነው የማዳኑ መንገድ ድንቅ ነው ልዩ ነው ማዳን ይችላል። እኛ ፋችን ላይ ከምናደርገው ጥምብል ይልቅ የበለጠ ውጪ ታጥበን መታጠቡ ጥሩ ነው ከውጪው ከምንታጠበት ዋይት የበለጠ ንስሐ ገብ ራሳችንን በንስሐ ሳሙን አጥበን ንጹህ አድርገን አንደበታችን ክፉ እንዳይናገር አንደበታችን ምንድነው ያለው ዳዊት ኪም እግዚኦም አቃቤ ለአፉዬ ለአንደበቴ ልጓምን ስጠኝ። በአንደበቱ ክፉ ላለመናገር ፈጣሪውን ይለምን ነበር
እኛ በአንደበታችን ማንናገረው ክፋት የለም፣ በልባችን ማናስበው ክፋት የለም። በአንደበታችን የምንናገረውን ክፋት፣ በልባችን የምናስበውን ክፉ ነገር፣ በእጃችን የምናደርገውን ክፉ ተግባር ብናቆም እግዚአብሔር ከኛ ጋር ይሆናል። እግዚአብሔር ከኛ ጋር ከሆነ ደግሞ ምንም ነገር ሰይጣን በእኛ ላይ አቅም የለውም፣ ጉልበት የለውም፣ ኃይል የለውም፣ ጥቃትም አያደርስም። ይኸው በአንድ ከተማ፣ በአንድ ሀገር፣ በአንድ መንደር፣ በአንድ ሰፈር ግብፃውያንና እስራኤል እየኖሩ የግብፃውያን የበኩር የበኩር ልጅ ይሞታል። ውሃው እዛው በግብፃውያን ደም ይሆንባቸዋል። እስራኤልን ግን እዛው ጋር ውሃው ንጹህ ይሆንላቸዋል፣ የሚጠጣ ንጹህ ውሃ ይሆንላቸዋል። እግዚአብሔር መቅጣት ከፈለገ እስራኤል እግዚአብሔር በእሳት እንዳያጠፋቸው ፎቅ ሰሩ፣ በውሃ እንዳያጠፋቸው ፎቅ ሰሩ፣ በውሃ እንዳያጠፋቸው ሲጠነቀቁ እግዚአብሔር በእሳት ያጠፋቸዋል። በእሳት እንዳያጠፋቸው ሲጠነቀቁ በሌላ ነገር ይቀጣቸው ነበረ። እኛ አሁን ዋናው ነገር እኛን የሚያድነን ይሄ ጥንቃቄ አያስፈልግም ማለት አይደለም። ደግሞ ይሄም ወደ ሌላ እንዳይተረጎም ታጥባችሁ ግቡ። እግዚአብሔር ይመስገን ብራችን ተከፍቶልናል። ይሄም ደግሞ ወደ ቤቱ ተሰብስበን ቃሉን መስማትም ትልቅ ነገር ነው ለኛ። ይሄም እግዚአብሔር በቸርነቱ ያደረገልን ድንቅ ነገር ነው። ታጥበን እንግባ፣ አይጎዳም። በሽታው ትናንትናም ጥቁር አንበሳ ሆስፒታል ዶክተር የጤና ባለሙያ ገለጻ ያደርገ ነበረ። ትልቁ የበሽታው መተላለፊያ ንክኪ ነው ብሏል። ንክኪ እንዳይኖር ርቀት መጠበቅ ነው ብሏል። ርቀታችንን ጠብቅ። ከዛ ውጪ በየሰዓቱ ቶሎ ቶሎ መታጠብ ነው ብሏል። ወደዚህ ስንገባ ያው በሶስቱም በር መታጠብ ያለ ታጥቦ መግባት ነው። ከዛ ደግሞ ይሄ አፍ ላይ የሚደረገው ነገር እሱም ይከላከላል ብሏል፣ ነግሮናል። መከላከያ መንገዱም ጥሩ ነው። በዚህም የምንድን ከሆነ ይሄም የሚሆነው እግዚአብሔር ከሰወረን፣ እግዚአብሔር ካዳነን፣ እግዚአብሔር ከጠበቀን። እግዚአብሔር ካልጠበቀን እኛ አፋችን ላይ የምናደርገው ይሄ ጭምብሉ ራሱ እንዴት አድርጎ ቫይረሱን ወስዶ አፋችን ውስጥ እንደሚከተው አፍንጫችን ውስጥ እንደሚከተው አይታወቅም። በዚህ ሙሉ በሙሉ አንተማመን። ከዚህ የበለጠ የእግዚአብሔር ጠብቆት የእግዚአብሔር ትርግና ይበልጣል። እኛ ማመን ያለብን ያ ነው። ዮሐንስ ምንድን ያለው? ጨለማው ያልፋል፣ ይሄ ቀን የማያልፍ እንዳይመስለን፣ የማያልፍ መስሎ እንዳንጨነቅ፣ ያልፋል። በዚሁ የሚቀጥል አይደለም፣ እንደዚሁ የሚቆይ አይደለም። ቁጣ ነው፣ ለመቅሰፍት ነው የመጣውና እግዚአብሔር ይሄንን ቁጣ አሳልፎልን የብርሃኑን ቀን እንዲያመጣልን። በብርሃን ፍርሃት የለም፣ ጭንቀት የለም፣ መታወክ የለም። ሰው እንደ ልቡ ወጥቶ ስራውን ሰርቶ ወደ ቤቱ ይገባል፣ በብርሃን ማለት ነው። ዛሬ ሁላችንም እንደ ልባችን ወጥተን መግባት አልቻልን። እንኳን ወደ ስራ ቦታ አይደለም ወደ ቤተ ክርስቲያን እንኳን እንደ ልባችን በደስታ ደስ ብሎን ተረጋግተን በደስታ ወጥተን መግባት አልቻልንም። ምክንያቱም በየመንገዱ ያለውን ነገር ታያላችሁ። በየትራንስፖርቱ ያለውን ስጋት በውስጣችን ታያላችሁ። እንደዚህ እየሰጋን እየተጨነቅ ነው የምንኖረው። ጨለማ ያለው ቀኑን፣ ስጋቱን፣ መከራውን እንጂ ቀኑ ጨልሞ አይደለም። ቅዱስ ዮሐንስ በመልእክቱ ምዕራፍ 2 ቁጥር 8 ላይ ጨለማው ያልፋል ብሎ የተናገረው ይሄ የስጋት ይሄ የጭንቀት ጧት ስንነሳ እንዴት ነው መስሪያ ቤት ደርሼ የምመጣው? እንዴት ነው ቤተሰብ ጋር ደርሼ የምመጣው? እንዴት ነው ዘመድ ጠይቄ የምመጣው? እንዴት ነው ትራንስፖርት ይዤ እዚህ ቦታ ደርሼ የምመጣው? እንዴት ነው ቤተክርስቲያን ደርሼ የምመጣው ብለን የምንታወቅበት የምንጨነቅበት ቀን ያልፋል። የሚያልፈው ደግሞ በእኛ ፍልስፍና፣ በእኛ እውቀት፣ በእኛ ጥበብ፣ በእኛ ትግል ብቻ አይደለም፣ በእግዚአብሔር ቸርነት፣ በእግዚአብሔር ፈቃድ። ያም ደግሞ ተመድ ውሃቤ ዋነት መየጠክሙ ብሎ በነቢዩ ሚልኪያስ አድሮነት ተናገረው። በዚህ በትንቢተ ሚልኪያስ ምዕራፍ 3 ቁጥር 7 ላይ ስንመለከት ከአባቶቻችሁ ዘመን ጀምሮ ከስርዓቴ ከህጌ ፈቀቅ ብላችኋል ይላል እግዚአብሔር። ከእግዚአብሔር ህግና ስርዓት ፈቀቅ ስላል ወደ እኔ ተመለሱ፣ በህግ ባመልኩት ወደ እኔ ተመለሱ። ወደ እኔ ብትመለሱ እኔ ደግሞ በበረከት በረድኤት ወደ እናንተ እመለሳለሁ ይላል። ስለዚህ አሁን ከኛ የሚጠበቀው እግዚአብሔር ይህንን የጭንቀትና የመከራ ቀን እንዲያርቅልን በህግ በአምልኮት በስርዓት ወደ እግዚአብሔር መመለስ። በድለናል፣ ያልበደል ማንም የለም፣ ሁላችንም በድለናል እግዚአብሔርን። ስለዚህ ገሌ ወገሌ ሳንን ሁላችንም ንስሐ መግባት፣ የበደልነውን መካስ፣
የቀመነውን መመለስ፣ የተጣላነውን መታረቅ፣ ክፋትን ማስወገድ፣ ፈቃደ ስጋን በቃኝ ማለት። አሁን ያ ፈቃደ ስጋን በቃኝ ማለት አልቻልን። ፈቃደ ስጋን በቃኝ ማለት መጥገብ እንደ ሎጥ ሚስት፣ የሎጥ ሚስት ይሄ ፈቃደ ስጋው በሰዶም የሚሰራው ኃጢአት ጨው ጨው አላት፣ ጣፈጣትና ዞር ብላ ወደ ኋላ ስትመለከት የጨው ሐውልት ሆናለች። ዛሬም ሁላችንም በዚህ መከራ ውስጥ እንኳን ሆነን ኃጢአትን በቃኝ የማንል ሰዎች አለንና ሁላችንም ከዛሬ ጀምረን ይሄንን ድምጽ የምንሰማ ሁሉ ኃጢአት በቃን ብለን ኃጢአትን ንጸጠግበ ነው ተጸይፈ ነው ትተነው ንስሐ ገብተን እግዚአብሔር የጨለማውን ቀን እንዲያሳልፍልን የብርሃኑን ቀን እንዲያመጣልን የአምላካችን መልካም ፈቃድ ይሁንልን። ሁላችሁም በእያላችሁበት ፈቃዳችሁ እንደጠበቃችሁ ለጸሎት እንነሳ። እግዚኦ ማረነ ክርስቶስ እግዚኦ ማረነ ክርስቶስ እግዚኦ ማረነ ክርስቶስ በእንተ ማርያም ማረነ ክርስቶስ በእንተ ማርያም ማረነ ክርስቶስ በእንተ ማርያም ማረነ ክርስቶስ ክርያላይሶን ኦ አምላክ ኦ ክርስቶስ ኦ ክርስቶስ ያድነነ እመአቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ ያድነነ እመአቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ ያድነነ እመአቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ ስማነ አምላክነ ወመድኃኒነ ስማነ አምላክነ ወመድኃኒነ ስማነ አምላክነ ወመድኃኒነ እግዚኦ ማረነ ክርስቶስ እንደ ቸርነት አቤቱ ማረነ አቤቱ ማረነ እንደ ይቅርታን ስጠን ከኃጢአ
ምሕረቴም አንጻኝ ከክፉ በደሌ ከክፉ በደሌ ለዚያች ክፉ ኃጢአት እንዳልሆናት ሎሌ እንዳልሆናት ሎሌ እኔ ሳበሳዬ በደሌን ሳውቀው ጥፋቴን ሳውቀው ከቶ የሚያድነኝ ቸርነት ነው ቸርነት ነው። አንተን ብቻ በደል ክፉ ማደረግው ክፉ ማደረግው አሁን ይቅር በለኝ ከፊት ወደቅው ከፊት ወደቅው ትወድቄ ስለምን አንተን ትማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም አሁን ትባርክ ዘንድ ማይበራችንን ሕይወታችንን ጌታ ሆይ ላክልን ጰራቅሊጦስን ድንግል ማርያምን አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን በደሌን ሁሉ ደምስስልኝ ኃጢአቴን ሁሉ ይቅር በለኝ ንጹህ ልቡናን ፍጠርልኝ ከፊት አታርቀኝ የመዳንን ተስፋ ዛሬ ስጠኝ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስት ትምጣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ በደላችንም ይቅር በለን እኛም የበደሉን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በአሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የድንግል ማርያም አማላጅነት የቅዱሳን መላእክት ጠብቆት የጻድቃን የሰማዕታት ቃል ኪዳናቸው በረከታቸው ፍቅራቸው የመስቀሉ ኃይል በሁላችን ላይ ይደርብን። አምላካችን አምላካችን በሰላም አሳድረን አምላካችን አምላካችን በሰላም አሳድረን ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን ቀኑን በሰላም እንዳዋልከን የሰላም ሌሊት
አድርግልን እመቤታችን እመቤታችን ተመልከች ወደኛ እመቤታችን እመቤታችን ተመልከች ወደኛ የልጅሽ ጠርነት ይሁነን መዳኛ የአንቺ አማላጅነት አይለየን ከኛ የልጅሽ ጠርነት ይሁነን መዳኛ የአንቺ አማላጅነት አይለየን ከኛ የድንግል ማርያም አማላጅነት የልጇ ቸርነት የቅዱስ ሚካኤል ጠብቆት አይለየን። በሰላም ወደ ቤታችሁ ግቡ። ወንበሩ ነው።